ሰላም ፍቅር ጤና አይለያቹ ዛሬ ማሳያቹ በአንድ ቦት ብቻ እንዴት አድርገን ብዙ ቻናሎች መስግበን ፖስት እንደምታረጉ ነው። በጣም ገራሚ ቦት ነው የምንሰራው። አብራችሁ ተከታተሉ። ቴሌግራም ላይ ቻናል ግሩፕ እንዲሁም ቻናል ግሩፕ አላችሁና ስለዚህ ይህ ቦት በጣም ጠቅማችኋል። እናንተ የግድ አዛ ቻናል ፖስት አምጥተውበት ቻናል ላይ አድሚን መሆን አይጠበቅባችሁም። ቦቱን ብቻ አድሚን በማድረግ ማለት ነው ፖስት ሰርታችሁ የፈለጋችሁ ቻናል ላይ ከ10 በላይ 20 ነው የሚሆነው እዛ ላይ ፖስት ማድረግ ትችላላችሁ። እሱን ቀጥታ ወደ ስራው ነው የምንገባው። ቴሌግራም ላይ ገብተን ወደ ቴሌግራም እንገባና መጀመሪያ ቦት መክፈት አለብን። ስለዚህ እዚች ጋር እንደምታዩት ሰርች ባሯ ላይ ነካርጉና ቦት ፋዘር ይባላል ቦት መስሪያ እሱን ሰርች እናደርግና እንፈልጋለን። ቦት ፋዘርን ለማግኘት እዚች ጋር ቦት ፋዘር ብላችሁ ጻፉ። ቦት ፋዘር ብለን ሰርች በማድረግ እናገኘዋለን። ቦት ፋዘር ሰርች አድርጉት። እዚህ ጋር እንደምታዩት ይመጣል። ከዛ እዚህ ጋር ስታርት የሚለውን ንኩ። ከዛ እንደምታዩት እዚህ ጋር ብዙ ኮማንዶች አሉ። ይሄ ስላሽ ብሎ ቴክስት የምታዩት እዚህ ጋር ማለት ነው ኮማንድ ነው። እና እዚህ ጋር ኒው ቦት የሚለውን እንነካለን። እዚህ ጋር ለቦታችን ስም እንስጠው። እኔ ፕሮሞሽን ልበለው እስኪ ፕሮሞሽን ቦት። ቀጣይ ደግሞ ለቦቱ ዩዘር ኔም ስጡኝ ይላል። ለምሳሌ እዚህ ጋር በሁለት አይነት ስታይል መጠቀም ትችላላችሁ። ልክ እዚህ ጋር እንደምታዩት እንደዚህና እንደዚህ ማኑ አንደርስኮር አስገብታችሁ ስለዚህ ዩዘር ኔም ላኩለት። እናንተ ደስ ያላችሁን ስም ተጠቀሙ። እኔ ይሄን እንደዚህ ተጠቅሜያለሁ። እንደምታዩት አሁን ሰርቶልኛል። እና አሁን የቦታችን ፎቶ ፕሮፋይሉ ማለት ነው መቀየር እንችላለን። ለምሳሌ እዚህ ጋር እንደምታዩት እሷን ነካርጓት። እንደምታዩት አሁን የሰራነው ቦት ይሄውና መጥቶልናል። ይሄንን ፎቶ መቀየር እንችላለን። እንደገና እዚህ ጋር ኢንፎ ላይ የተለያየ ቴክስት ማስገባት እንችላለን። ሄድ ዲስክሪፕሽን እዚህ ጋር ይሄንን የተለያየ ቴክስት ማስገባት እንችላለን። እና ፎቶውን እንዴት እንደምንቀይር ላሳያችሁ። እዚች ጋር እንደምታዩት ኮማንዶች ይመጣሉ። ማይ ቦት የሚለውን ንኩ። ከዛ ቦታችሁን እዚህ ጋር ያመጣል፣ እሱን ንኩ። ከዛ እዚች ጋር እንደምታዩት ኤዲት ቦት የሚለውን ንኩ። ከዛ ፎቶ ለፕሮፋይሉ ፎቶ ማድረግ ከፈለጋችሁ እዚች ጋር ኤዲት ቦት ፒክ የሚለውን ንኩ። ከዛም ፎቶ ላኩለት ይቀበላችኋል። ዲስክሪፕሽኑ ቅድም ያልኳችሁን ኤዲት ለማድረግ ይሄን ትነኩና ይሄን እዚህ ጋር የምታዩትን ትነኩና ቴክስት ልኩለታላችሁ። እንዲሁም ኤዲት አባውት የሚለውንም ይሄንን ኤዲት ማድረግ ትችላላችሁ። ኤዲት ነው የሚለውንም ፕሮሞሽን ቦታ ላይ ያለው እሱን መቀየር ትችላላችሁ። እና እኔ አሁን ይሄን ማድረግ አልፈልግም። ስለዚህ ባክ ቱ ቦት ልዋለው። ሌላ አንድ ማድረግ የምፈልገው ነገር አለ። ስለዚህ ቦት ሴቲንግ የሚለውን ንኩት። ከዛ እዚህ ጋር ኢንላይን ሞድ የሚለውን ተርን ኦን እናደርጋለን። ሁለተኛ ስቴፕ ላይ ደግሞ ማድረግ ያለብን ነገር አለ። ይሄን አሁን የሰራነውን ቦት በሌላ ቦት ቢውልድ እናደርጋለን። እና ቢውልድ ካደረግነው በኋላ ነው ፖስት ምናምን ክሬት ማድረግ የምንችለው ፕሮሞሽን ቦታ የሚሆንልን ማለት ነው። ስለዚህ እዚህ ጋር አንድ አስፈላጊ ነገር አለ። ስለዚህ እሱን አሳያችኋለሁ። እዚህ ጋር ባክ ቱ ቦት ሴቲንግ የሚለውን ንኩ። ከዛ እዚህ ጋር እንደምታዩት አሁንም ባክ በሉ። ከዛ እዚህ ጋር API ቶከን የሚል አለ። ይሄ የምታዩት API ቶከን ይባላል። እሱን አንዴ ነካ ብቻ በማድረግ ኮፒ አድርጉ። ሁለተኛ ስቴፕ ላይ እዚህ ጋር የሆነ ናሽራ ቦታ ይባላል። በሱ ነው ቢውልድ የምናደርገው። ስለዚህ ናሽራ ቦት ሰርች እናደርጋለን። እዚህ ጋር ይመጣል። ስታርት እንለዋለን። ከዛ እዚህ ጋር ክሬት የቦት በሉት። ከቦት ፋዘር API ቶከንን ለኩልኝ ይላል። እኛ ኮፒ አድርገናል ቀድመን። ስለዚህ እዚህ ቻቱ ላይ ጫን በማለት ፔስት የሚለውን በመንካት እንልክለታለን።
በቃ አሁን ቦታችንን ሰርቶልናል። ቅድም ስታርት ስንለው ምንም አላመጣልንም። ስለዚህ አሁን ስታርት ስንለው ይሄን ያመጣልናል ማለት ነው። እና አሁን ፖስት እንሰራለን በማርክዳውንም እንዲሁም በተን የሆነ ፖስት እንሰራለን። ይሄን ከሰራን በኋላ ይሄን ቦት የምንፈልገው ቻናል ውስጥ አድሚን እናደርገዋለን፣ እንዲሁም ግሩፕ ውስጥ እናስገባዋለን። ፖስት እንስራ። ክሬት ፖስት የሚለውን ንኩ። ከዛ ለፖስት የሚሆን የፈለጋችሁትን ነገር ላኩለት። እኔ ዝም ብዬ እስኪ ለሙከራ ስለሆነ ሄሎ ሃው አር ዩ ብዬ ላክ እስኪ። እናንተ ደስ ያላችሁን ነገር ተጠቀሙ። ከዛ በተን ቦት መስራት በተን ፕሮሞሽን መስራት ከፈለጋችሁ እዚህ ጋር የምታዩትን የመደመር ምልክቱን ንኩ። ከዛ ለበተኑ ቴክስት ላኩ። እዚህ ጋር ፕሊዝ ሴንድ ቴክስት ፎር በተን ይላል እና ጆይን ልበለው። ከዛ ሊንክ ላክልኝ ይለኛል። ሊንክ ስትልኩ ደግሞ t.me ብላችሁ መጀመሪያ አለባችሁ፣ ቴሌግራም ማለት ነው። ለምሳሌ ቲሞ ሴንተር ብዬ ልላክ። በቃ አሁን አንድ በተን ሰርቻለሁ። መጨመር ከፈለጋችሁ በተን ይሄን ፕላሱን ንኩ። ሲጨርሱ ደን የሚለውን ንኩ። ይሄው አሁን እንደምታዩት አንድ ፖስት ሰርተናል እና ኢንላይን ቅድም ያልኳችሁ ነገር አለ። አሁን ይሄንን ኮፒ አድርገናል። እዚች ጋር ፔስት እናደርገዋለን። ፔስት ስናደርገው እዚች ጋር እንደዚህ ያመጣልናል እና ኢንላይን እንዲሰራ ፈቅደንለታል ማለት ነው፣ በቦት ፋዘር ውስጥ ማለት ነው። እና አሁን ሁለተኛው ደግሞ ማርክዳውን ቴክስት መስራት ትችላላችሁ በዚሁ ማለት ነው። ማርክዳውን ቴክስት ደግሞ ለመስራት ይሄንን ክሬት ፖስት የሚለውን ንኩ። ከዛ የፈለጋችሁትን ቴክስት ላኩለትና እዚች ጋር ኦፕሽን የሚል አለ። ከዛ ኦፕሽን የሚለውን ከነካችሁ በኋላ ማርክዳውን የሚለውን ንኩ። ከዛ ዌብ ፔጅ ፕሪቪው የሚለውን ነክታችሁ ኖ አድርጉት። አሁን እዚች ጋር እንደምታዩት ኤዲት ኮንተንት የሚለውን ንኩ። ዘን ማርክዳውን ፖስት ለመስራት ደግሞ ፎርሙላ አለው። እዚች ጋር ቴክስት፣ ከዛ እዚህ ጋር ሊንክ ማለት ነው። ይሄ የማርክዳውን ፎርሙላ ነው እና እዚህ ክሎዝ ኢንተርቫል ውስጥ ማለት ነው የፈለግነውን ቴክስት እናስገባለን። እዚህ ኦፕን ኢንተርቫል ውስጥ ደግሞ ሊንካችን እናስገባለን። ላሳያችሁ ሰርቼ እስኪ ጆይን አወር ቻናል ለባለው እስኪ እናንተ ደስ ያላችሁ ላኩ። ከዛ ሊንክ ስትልኩ ደግሞ htttps ታረጉና t.me ቴሌግራም ከዛ ቲሞ ሴንተር ለባለው ከዛ እልክለታለሁ። አሁን እልክለታለሁ። እንደምታዩት እዚች ጋር ይሄው ሰርቷል። አንድ ጊዜ ጠቅ በሚያደርጉበት ጊዜ ወደ ቻናል ይወስዳቸዋል። እዚች ጋር ከማርክዳውን ቴክስቱ ከስር በተን አለች። እቺ ፕላስ በተን መስራት ከፈለጋችሁ ማለት ነው ይሄን ትነካላችሁ። ቅድም እንዳሳየዋችሁ ታረጋላችሁ። ግን ካልፈለጋችሁ እዚች ጋር ደን የሚለውን ትነካላችሁ። አሁን በማርክዳውንም በተንም ሰርተን ጨርሰናል። አሁን የሚጠበቅብን የቦቱን ሊንክ ኮፒ አድርገን የምንፈልገው ቻናል ውስጥ ቦቱን አድሚን እናደርገዋለን። እኔ እዚች ውስጥ አድሚን አደርገዋለሁ። አድሚን ለማድረግ ደግሞ ሲምፕሊ ይሄን ትነኩና አድሚኒስትሬሽን ከዛ አድ አድሚን ከዛ እዚች ሰርች ባሯ ላይ
ሊንኩን ኮፒ ታረጉና ትፈልጋላችሁ። ከዛ ራይት የሚለውን ንኩ። ሌላ ቻናል ላይም አድሚን አረጋዋለሁ። ይሄን ትነኩና አሁን እንዳሳየዋችሁ ከዛ ፔስት ታረጉና ራይት። አሁን እኔ ሁለት ቻናል ውስጥ ነው ፕሮሞሽን መስራት የምፈልገው። በቀጣይ ደግሞ የሆነ የከፈትኩት ግሩፕ አለ ለፕሮሞሽን ብዬ ይሄን ቦት እዛ ግሩፕ ውስጥ አድ አደርገዋለሁ። እንደምታዩት እዚህ ውስጥ አድ አድርጌዋለሁ። ከዛ በኋላ ሄልፕ የሚለውን ንካ ይለኛል። እዚች ጋር እንደምታዩት ብዙ ነገር ያመጣልናል። ቻናላችሁን አድ አድርጉ፣ ሴንድ ፖስት የሚል አለ፣ ብዙ ነገር አለ፣ ስኬጁል ፖስቲንግ የሚል አለ። ስለዚህ መጀመሪያ ቻናል አድ እናደርጋለን። አሁን የቻናላችሁን ሊንክ ያዙ። እኔ የአንደኛው የቻናል ሊንክ ኮፒ አድርጌ አድ አደርጋለሁ ማለት ነው። አድ ለማድረግ ደግሞ ይሄንን ስላሽ አርጋችሁ ኮማንድ ነው ብያችኋለሁ። ይሄ ታረጉና ከዛን አት በላችሁ የቻናላችሁ ሊንክ አስገቡ። ፎን ኤንድ ፒሲ አፕስ ሌላም ቻናል አድ ለማድረግ ይሄ ማለት አድ ማድረግ ነው። አድ ማለት ነው ታይም ለመቆጠብ ነው። ከዛ እዚች ጋር ኮፒ ያደረኩትን ፔስት አደርጋለሁ። ከዛ ልክለታለሁ። ቻናሌን አድ ያደርግልኛል። እዚች ጋር ቬሪፋይ ብለው ንኩ። አሁን ቻናላችን ቬሪፋይ አድርጎልናል። በመቀጠል ደግሞ ቀድሜ የሰራነውን ፖስት ማለት ነው በዚህ በቦቱ አማካኝነት ሴንድ እናደርጋለን። ምንም እኔ አሁን እዛ ቻናሎች ላይ አድሚን ራሱ ባልሆን ቦቱ ብቻ አድሚን ከሆነ እንደፈለኩኝ ፖስት ማድረግ እችላለሁ ማለት ነው። እና ወደ ቦቱ እንመለስና ይሄንን እዚህ እንደምታዩት ሁለት ነው። ይሄ ነምበሩ ማለት ሁለት ነው። እዚች ጋር ደግሞ የመጀመሪያው እዚች ጋር አንድ ነው። ይሄ አንደኛው ፖስታችን ነው። ይሄ ደግሞ ሁለተኛው ፖስታችን ነው። ስለዚህ ማድረግ ያለብን እዚህ ውስጥ ፖስት ለማድረግ ማለት ነው ኤስን እንጠቀማለን። ኤስ ማለት ሴንድ ማለት ነው፣ ታይም ለመቆጠብ ነው። ኤስ1 ማለት ቀደም የሰራነው የመጀመሪያው ፖስት ነው ማለት ነው። የመጀመሪያውን ፖስት ቻናሎቹ ላይ ፖስት አድርገልን ብለን ትዕዛዝ እየሰጠነው ነው። ለምሳሌ ላሳያችሁ። ልክ እንደምታዩት ሁለቱም ቻናል ውስጥ ገብቷል ይላል። አሁን ገብቼ ላሳያችሁ። ይሄው እንደምታዩት እዚች ጋር ይሄው ሄሎ ሃው አር ዩ የሚለው ይሄ ጆይን አሚል ይመጣል። ይሄው ወደዛ ይወስዳችኋል። እዚህ ውስጥም ይሄው ገብቷል። ይሄንኑ ደግሞ ዲሊት ማድረግ እንችላለን። እናንተ አሁን እዛ ቻናል ላይ አድሚን ባትሆኑ ማለት ነው ዲሊት ማድረግ አትችሉም። ስለዚህ በቦቱ በቀላል መንገድ ዲሊት ማድረግ እንችላለን። ዲሊት ፖስት ብለው ዲሊት ያደርገዋል ማለት ነው። ላሳያችሁ። ይሄው ጠፍቷል። እዚች ጋርም ጠፍቷል። እንደገና የሁለተኛውን ፖስት ሁለተኛ ላይ የሰራነውን ፖስት ለመላክ አሁንም ሴንድ ብለን ቱ እናደርጋለን። ይሄው ሁለቱም ቻናል ላይ ገብቷል ይላል። ይሄው እንደምታዩት ማርክ ዳውን ነው ሁለተኛው። ይሄው ልከናል። ሌላ ደግሞ አሁን ማሳያችሁ እንዴት በስኬጁል በፕሮግራም እንዴት ፖስት ማድረግ እንደምንችል ነው። ለምሳሌ እናንተ ማታ ላይ 2 ሰዓት ላይ ኦንላይን ማገቡ ከሆነ አሁኑኑ ማለት ነው አሁን ባላችሁበት ታይም እሱን አዛችሁ ኦፍላይን ኦን ትችላላችሁ። ታይሙ ሲደርስ ፖስት ያደርግላችኋል ማለት ነው። ስለዚህ እንደዛ ለማድረግ ለምሳሌ የሁለተኛውን ፖስት የሁለተኛ ላይ የሰራውት ማርክ ዳውን እሱን ፖስት ማድረግ እፈልጋለሁ። ለምሳሌ ማታን ያውን አልገባም 2 ሰዓት ላይ ማታ ፖስት ማድረግ ብፈልግ ኤስ ብዬ ኤስ2 ብዬ ከዛ በኋላ ኤስ2 አት ብዬ አት 8 00
8 ማለት በፈረንጆቹ 008 ማለት በፈረንጆቹ ያው በእኛ 2 ሰዓት ማለት ነው፣ በእነሱ 8 ነው። 8 PM እንደምታዩት እዚች ጋር ያው 8 ማለት በፈረንጆቹ ነው፣ በእኛ ደግሞ 2 ሰዓት ማለት ነው፣ PM ነው። እና ሁለተኛውን ማርክዳውን በማርክዳውን የሰራነውን ፖስታር እንደዚህ ይላል will send post to in 2 hours እንደዛ ይላል። እና ቼም ፖስት 2 ማለት ነው ከ2 ሰዓት በኋላ ፖስት አደርግላችኋለሁ ያለኝ ነው። እኔ ኦፍላይን በሆንም ሰዓቱን ጠብቆ ፖስት ያደርጋል። ሌላ ነገር ደግሞ ማሳየት የምፈልገው እንዴት በስኬጁል ፖስት አድርጎ ያንኑ ፖስት ያደረገውን ሰዓት እንትን በለንለት እንዴት ማጥፋት እንደሚችል ነው። ይሄን አሁን ለምሳሌ እኔ ማታ አልገባማ 2 ሰዓት ላይ ፖስት አድርጎልኝ ከዛ 2 ሰዓት ተኩል ላይ እንዴት አድርጎ 2 ሰዓት ላይ ፖስት አድርጎ 2 ተኩል ላይ ድሌት እንዲያደርግልኝ አደራረጉን ላሳያችሁ። እዚህ ጋር S2 ብዬ at 8 ያው 2 ሰዓት ማለት ነው በእኛ 8 PM until 8 ሰዓት 2 ሰዓት ተኩል ላይ ፖስት ድሌት እንዲያደርግ እንደዚህ እናደርጋለን ማለት ነው። ይሄው እንደምታዩት እልክለታለሁ። ይሄው 2 ሰዓት ላይ ልኮ ማለት ነው። ከዛ 2 ተኩል ላይ ድሌት ያደርግልኛል ማለት ነው። እና ይሄ ነው። በይበልጥ ደግሞ ለመረዳት ሄልፕ ብላችሁ ላኩ። ሄልፕ ብላችሁ ስልኩ እዚች ጋር ሁሉንም ነገር ያመጣላችኋል። ስኬጁል ፖስቲንግ አለ። ይሄን አንብቡና ያልገባችሁን በቴሌግራም ጠይቁን። ያው እኔ አሁን ወሳኝ የመላቸውን አስረድቻችኋለሁ። እና ያልገባችሁ ካለ በቴሌግራም ላይ ግሩፕ አለን። ግሩፑ ላይ መጠየቅ ትችላላችሁ። እዚች ጋር ቲሞ ሴንተር ይላል። ይሄው ቲሞ ሴንተር ግሩፕ ይላል ግሩፓችን። ቻናላችን ደግሞ ቲሞ ሴንተር ይላል @ቲሞ ሴንተር ይላል። እና ያልገባችሁ እንዳለ በነጻነት መጠየቅ ትችላላችሁ። ለመመለስ ዝግጁ ነን። ቻናላችንን ሰብስክራይብ ከስር የምታዩትን ሰብስክራይብ ምትለዋን በተን ንኩ። እንዲሁም ላይክ አድርጉልን። እናመሰግናለን። ኮሜንታችሁን እንፈልጋለን። ኮሜንት ጻፉልን። በቀጣይ የምንለቃችሁ ቪዲዮዎች በጣም ገራሚ ስለሆኑ እንዳያመልጣችሁ። ይሄ ደግሞ ኖቲፊኬሽኑ እንዲገባላችሁ ጀስት ሰብስክራይብ ምትለዋን ከነካችሁ በኋላ የደወል ምልክቷን ንኩ። ያው እናንተ ሰብስክራይብ በማድረጋችሁ ምክንያት ምንም 5 ሳንቲም የምትከፍሉ ነገር የለም። ቅንነት ለራስ ነው። ተባብረን ከተባበርን ትልቅ ቦታ መድረስ እንችላለን። አመሰግናለሁ።